እግዚአብሔር ይስጥልኝ። ምናልባት አርቲስት ደሳለኝ እዚህ ጋር ያነሳው ነገር በጣም የሚያሳዝንም የሚያስጨንቅም ነገር ነው። ግን ኢትዮጵያ ውስጥ ባለው ሁኔታ ሁላችንም ከስሜት ካልወጣንና ባላፊነት ስሜት ካልተንቀሳቀስን ዛሬ የጌዲዮ ላይ ተፈናቅለው ላሉ ሰዎች የምንናገር ሰዎች ሁሉ ራሳችን መከራ ውስጥ እንደምንገባ እሱንም ማሰቡ ተገቢ ነው። በጣም አሳሳቢ ሁኔታ ውስጥ ኢትዮጵያ እንዳለችም እሱን በዚህ አጋጣሚ ለማንሳት ነውና ከስሜትና ወደ የሰፈር ከመሳሳብ እስካልወጣት ድረስ አደገኛ ሁኔታ ውስጥ ኢትዮጵያ ውስጥ እንዳለ እንረዳለንና ያንን ለማለት ነው። በሌላ በኩል ከለውጡ ጋር ተያይዞ እንግዲህ ለውጡም አለ በሚል በአሁንታዊ አሉታዊም የተነሱ ነገሮች አሉ። እኔ ግን እንግዲህ የምናየው ነገር ነው። ራሴ እዚህ መቆም የለውጥ አንዱ ማሳያ ነው። አሸባሪ የተባለ ሚዲያ አሸባሪ የተባለ ሚዲያ ጋዜጠኛ እዚህ መጥቻለሁ። በአዲስ አበባ ጎዳናዎችም ላይ እንደ ይንቀሳቀሳለሁ። እንግዲህ ያም የለውጡ ትሩፋት ነው። በሌላም በኩል ደግሞ በለውጥ ሂደት ውስጥ መንገጫገጮች እንዳሉ ሁላችንም የምናውቀው ነው። የሆነ ቦታ ላይ ሰክራል ብለን ተስፋ እናደርግ ነበር። ከጊዜ ወደ ጊዜ ነገሮች ከመስከን ይልቅ እንደገና እያገረሸባቸው እየመጡ እንደሆነም እያየን ነው። ግን ከተባበረን ከተደማመጠን ወደ ሰፈር መሳሳብ ካቆመን በደንብ እንደሚረጋና ሁሉ ነገር መስመር እንደሚይዝ ተስፋ እናደርጋለን። ወደ ለውጡ ከመምጣታችን በፊት ኢትዮጵያ ውስጥ ያለው ሁኔታ ለውጡ ምን ያህል ለኢትዮጵያ እጅግ አስፈላጊ ወይ ደግሞ ለውጡ ሲመጣ ምን አብሮ ይመጣ ነበር የሚል እጅግ በጣም አሳሳቢ ነገሮች ነበሩ እና ለእኔ ለለውጡ የበለጠ ትርጉም የሚኖረው በለውጡ ዋዜማ ውስጥ የነበረው ሁኔታ ማስታወስ ነው። በዛን ወቅት ምን እንደገጠመኝና ምን አይነት ስሜት ውስጥ እንደነበርኩ እሱን በጽሁፍ ያዘጋጀሁት ነገር አለ። እሱን በተወሰነ ደረጃ እንመልከት። ለውጥማ አለ በጥያቄም በቃል አጋንም ሆነ በምትሰጥ የተቀመጠውን አርዕስት ለመመለስ የሚታይ የሚዳሰሰውን መፈንጠቁ በራሱ በቂ ቢሆንም የዛሬ ዓመት በለውጡ ዋዜማ የነበረውን እያስታወስም ዛሬ እየሆነ ያለውን እንመልከት። እዛ ከመድረሳችን በፊት ከለውጡ በፊት ኢትዮጵያ የነበረችበትን አስጨናቂ ሁኔታና የተደቀነባትን ፈተና ከራሴ አጋጣሚ ተነስቼ በቅድሚያ ጭንቀቴን ላጋራችሁ ፈልጋለሁ። አሸባሪ የተባለ ሚዲያ ሂሳብ ጋዜጠኛም በአዲስ አበባ ብሔራዊ ቲያትር አዳራሽ ከእናንተ ጋር እየታደመ የሀገሪቱ ወህኒ ቤቶች ከፖለቲካ እስረኞች በጸዱበት ጠመንጃ ያነሱትን ጨምሮ ሁሉም የፖለቲካ ኃይሎች ወደ ሀገራቸው በተመለሱበት ከሩብ ክፍለ ዘመን በላይ በሁለት የተከፈለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነቷ የተረጋገጠበትና መንበራቸውን በፖለቲካ ውሳኔ የተነጠቁት ፓትርያርክ አቡነ መርቆሬዎስ ወደ ስፍራቸው በተመለሱበት የመብት ጥያቄ በማንሳታቸው ወህኒ የተቆለፈባቸው የሙስሊም መፍትሄ አፈላላጊ ኮሚቴ አባላት ስለ እምነታቸው በነፃነት በመስጊዳቸው በሚወያዩበት አንድ አርዕስት እንደ ርዕስ 27 ዓመታት በባለቤትነት የተያዙ ቦታዎችን ሌሎችም ሲከፋፈሉ እያየን አሳሪዎች ራሳቸው በወንጀል ተጠርጥረው እነርሱም በተራቸው ወህኒ ገብተው አቤቱታ ሲያቀርቡ እየሰማን ወዘተ ለውጥ የታለ ብሎ የሚጠይቀውን በግሌ ለውጥ ምንድን ነው ማለቱን መርጫለሁ። ይህ ለውጥ ካልሆነ ምን ብለን እንጥራው? ስያሜ ስጡንና እዚያ ላይ እንሟገትበት። በኢትዮጵያ የመጣው ለውጥ ትርጉም የሚኖረው መቃብር ውስጥ እንደነበር ነው ሁሉ ቢሆንም የመቃብሩን ጥልቀት ይበልጥ የሚረዳው ግን ከመቃብር ውስጥ ለመውጣት የተፍጨረጨረውና መውጫውን ያሰላሰለው ብቻ ነው። ይህን ከላይ እንደጠቀስኩት የራሴን አጋጣሚ በማንሳት ላብራራው። በምኖርበት ቨርጂኒያ ግዛት ሊዝበር ፓይክ በተባለ መንገድ ላይ የሚገኝ ስታርባክስ የሚሉት ቡና መሸጫ አለ። በብዛት የጎረቤት ሀገር ሶማሊያ ዜጎች ይሰባሰቡበታል። ምናልባት ሞቃዲሾ ያላችሁ ያህል እንዳይሰማችሁ የሚያደርገው ሞቃዲሾን አለማወቃችሁ ወይንም ጥቂት ነጮችና እንዲሁም ስፓኒሾችና የኤዥያ ሰዎች በማየታችሁ ሊሆን ይችላል። ታዲያ እዛ ቡና መጠጫ ሱቅ ውስጥ ሁልጊዜ ሶማሌዎች ተሰብስበው ሳይ ሀገር አልባነታቸው ይመጣብኛል። በሕይወቴ ተስፈኛ ሆንኩትን ሰው ተስፋ ቢስ ያደርጉኝና ኢትዮጵያን መልሼ ማግኘቴ ወይንም ማየቴ ከናካቴውም ኢትዮጵያ በህልውና መቀጠሏ ያጠራጥረኛል። እናም ከዚያ ቡና መሸጫ ትኩሱን ቡና ይዤ ስወጣ በበጋ ሙቀት ብርድ ብርድ እያለኝ ፊቴ ጭጋግ ለብሶ መፍትሄው ምን ይሆን እያልኩ ይበልጥ አሰላስላለሁ። ስልጣን ላይ የነበረው ቡድንና መንግስት እንደሚወርቁ ጨርሶ ተጠራጥሬ ባላውቅም የሚተካቸው ማን ነው? ከሩብ ክፍለ ዘመን በላይ ጥላቻ በተሰበከበትና ተረት ታሪክን በተጫነበት ልዩነት ጌጥና ውበት መሆኑ ቀርቶ
Sultan Lena Brogudin, Namangus, and the Murkuchos, what a rather rebarogan, Yemita Kachoman, no, Kurunk for the Zaman Belay Rajan, Sapaka Betana, Tarikan, Tarikan Betachan and Betagar, the units gate and now with Mongarto, Itrachan Nagichan, see a different Mangsta in a party marker, the Mita Betagar, after you Nazarin Yosras, simple get a Mita Kauman, and this is work at Yemilumber to the Yaki Yasalas, as you go down to Tamar Shadow. The Sisay Agena, the Sisay Agena, አርበኞችም ወሰባት ሆነ ከአማራ ህዝብ ኃይል ተህዴን አርዱፍ ኦይንን ዲፎዘት እነዚህ ኃይሎች በጋራ ቢሰሩና የትብብር ግንባር ይፈጥሩ ስርዓቱ በኃይልና ስርዓቱ በራስ ወግደው ስልጣን ሊይዙ ይችላል ለሚለው ሀ ስርዓቱ በከፍተኛ ደረጃ ወደቀ በመዳከሙ በሌላ በኩል ወታደራዊ አመስ ስልጣን ለመያዝ የሚንቀሳቀሱ ኃይሎች የጎረቤት ሀገራትን ድጋፍ በቀላሉ ካገኙ ወታደራዊ አመስ ስልጣን ለመያዝ የሚንቀሳቀሱ ኃይሎች የጎረቤት ሀገራትን ድጋፍ ካገኙ በቀላሉ እና በፍጥነት የማሸነፍ እድል እንደሚኖራቸው በኡጋንዳ የተናወቴ እንዲሁም በኮንጎ ሎር አካባቢ ላይ በታንዛኒያ እና በሩዋንዳ መንግስታት ድጋፍ በወራት እንቅስቃሴ ኢንቴቤ እና ኪንሻሳ መቆጣጠራቸውን ማስረጃነት መጥቀስ ይቻላል። ችግሩ እነዚህ ኃይሎች ተባብረው ለመስራት አለመፈለጋቸው በተለይም የኦሮሞ ነጻነት ግንባር ሆነ ከኢትዮጵያ ከሚሉ ኃይሎች ጋር ለመንቀሳቀስ አለመፍቀዱ በወታደር ኃይል መንግስት መቀየር በመቀየር የተረጋጋ ሀገር ለመፍጠርና Democracy is right, don't the matter get them, but the dip the egos, just a point. But what you have not done, you have an aviation for the moon, you are more than that can bark or make a rich to cut by it. I don't know. Better up on the more, but you can also be sacred, Hagaritum, Kabakarat, is there political, Sapia, you wouldn't be answered. For Romeo, never take a record, take up by it, Mammy, to which you got territory, you want. ስለሆነም ወታደራዊ የነበረውን ስርዓት ማፍረስ ብቻ ነው የተረጋጋ ሀገርና መንግስት ማምጣት እንደማይቻል ሲታይ የምንፈታበት መዳኛችን ምን ይሆን የሚል ሌላ ሞጫ አስባለሁ። ስልጣን ያለው መንግስት እንደማስወገድ ሌላው አማራጭ ህዝባዊ አመጽ ነው ወይንም ህዝባዊ የሚተኝነት። ህዝባዊ አመጽ ደግሞ መጨረሻው ምዕራፍ መልክ የሚይዘውና ፍጻሜ የሚያገኘው በወታደራዊ ጣልቃ ገብነትና ግፊት መሆኑን ግልጽ ነው። በኢትዮጵያ ወይንም የነበረው የሰራዊት አደረጃጀትና አመራሩ ሲታይ በህወሓት ፍላጎት የተዋቀረ በህወሓት አጋዮች ቁጥጥር ስር የሚገኝ በመሆኑ የህወሓትን አገዛዝ ለማስወገድ የሚደረግን ትግል እንኳን ደግፈው ሊቆሙ ገለልተኛ ሆነው እንኳን እንደማይታዘቡ ይልቁንም ወደ ጭፍጨፋ ሊያመሩ እንደሚችሉ ሳይታለም የተፈታ ነው። ከ15 ዓመታት በፊት በዩክሬን ኬቭ እና በጆርጂያ ቲቢሊሲ ጎዳናዎች የታየው ኦሬንጅ እና ሮዝ ሪቮሉሽን የወርቱባን ማይሰገረ ዳቢዎች እንዲሁም ከቅርብ አመታት እንደ አውሮፓ አቆጣጠር በታሳስሮ 2010 በቱኒዚያ የተነሳውና በአረብ ዓለም የተከታተለው የሙሐመድ ቡአዚ ዳቢዎች ዙፋናቸው ላይ ሲንገታገቱ የነበሩ አምባገነኖች ወንበራቸውን የተነጠቁት በወታደሩ ጣልቃ ገብነት አዲያም አመጹ ባስከተለው ትጥቅ ግሞሩ ይታወቃል። ህዝባዊ አመጹ ወደ ትጥቅ ትግል ያመራባቸው ሊቢያና የመንን የመሳሰሉ ሀገራት አምባገነኖችን ኮሎኔል ሙሐመድ ጋዳፊንና አሊ አብደላ ሳዳህን ቢገላገሉ ሀገሪቱ አሁን በቀውስ ውስጥ መሆናቸው ይታወቃል። ህዝባዊ አመጹ ብቻውን መፍትሄ ያስገኘባቸው ሀገራት ግብጽን እንደምሳሌ ብንወስድ ህዝባዊ ተቃውሞ የተገታውና የፕሬዝዳንት ሆስኒ ሙባረክ ስንብት የተከተለው ወታደሩና በጸጥታው ጣልቃ ገብነት ነው። ከላይ እንደተመለከትነው በኢትዮጵያ የነበረው የወታደሩ አወቃቀር ስንመረምር በህዝባዊ አመጽ ለለውጥ የሚነሳውን ኃይል ወታደሩ የሚደግፍ ሳይሆን የሚጨፈልቅ በመሆኑ በህዝባዊ አመጽ በኢትዮጵያ ለውጥ ለማምጣት እጅግ አሳሳቢ ያደርገዋል። ስለሆነ በኢትዮጵያ ታዲያ እኔ ለውጥ ሊመጣ ይችላል ስል ቆይቻለሁ። ሀገሪቱ ወደ ቀውስ ከማምራቷ በፊት ሀገሪቱ ወደ ቀውስ ከምታመራ ባርነትን ፈቅደን ዘረፋውን መብታቸው ብለን ብንተዋቸው እንኳን ሀገራችንን ብድርማት ውስጥ ከተው የሀገሪቱን ኢኮኖሚ ፈተና ላይ ጣሉበት
አሳሳቢ ሁኔታው ስለመሆናችን እንተዋቸው እንኳን እነሱን በስልጣን ኢትዮጵያ በነውን ማመቀጠሏ አሳሳቢ ደረጃ ላይ ደርሶ ነበር። እንግዲህ ግራ ተጋብቼ እየዘጨጥጠው ቸክሮኝ ባለውበት እንደ ጎረቤት ሶማሊያ ዜጎች ሀገር አልባነት እየተሰማኝ በነበረበት በኢትዮጵያ የተቀጣጠለ ህዝባዊ መብት ተስፋ ቢዘራብኝ መድረሻው የት ይሆን የሚል ብርቱ ስጋት አልተለየኝም ነበር። የኢትዮጵያ ህዝባዊ መብት ከግብጽና ቱኒዚያ የተለየ ከሊቢያና የመን ይባስ አደጋ የሚደቅም ባይበልጥም ወደ ሶሪያ የተጠጋመው ይታየኝ ነበር። በሶሪያ ባንድነት ተከታዮች ማለትም በሺያ ሙስሊሞች ውስጥ አለዊት የሚባለው ሴክት ወይንም ክፍል የሀገሪቱ መሪነት ጸጥታና መከላከያ በመቆጣጠሩ ህዝባዊውን አመጽ በጉልበት ለመጨፍለቅ በመንቀሳቀሳቸው ለአሸባሪዎቹ ምቹ ሁኔታ ተፈጠረ። በዚህም ዛሬ ሶሪያ በተለይም ጥንታዊቷ ከተማ አሌፖ ፈራርሳ ነዋሪዎቿም የምድር ሲኦል ውስጥ ወድቀዋል። ግጭቱ ከተፈጠረበት እንደ አውሮፓውያን አቆጣጠር ከ2011 እስከ ሜይ 2013 በሁለት አመት ብቻ 94000 ሰዎች መሞታቸውን ሲሪያን ኦብዘርቫቶሪ ፎር ሂውማን ራይትስ የተባለው መቀመጫውን ብሪታንያ ያደረገ ተቋም ገልጿል። ባለፉት 8 አመታት አጠቃላይ ሟቾች ቁጥር 400000 መድረሱን በሶሪያ የተባበሩት መንግስታትና የአረብ ሊግ መልእክተኞች ይፋ አድርገዋል። በአጠቃላይ በኢትዮጵያ የሀገሪቱን አንድነት የተጠበቀና እልቂት ተለቀነሰ ለውጥ እንዴት ይመጣል ብለን ግራ ተጋባንበት። አንዲት ጥይት ሳይጮህ በኢትዮጵያ የተከሰተ ለውጥ ተአምር ብለን እንዳንጠራው ዛሬ ዚህም እዚያም የሚከሰቱ አሳዛኝ ክስተቶች የሚያግዱት አይሆንም። ያናስፈም የተባለው ሁኔታ በእግዚአብሔር እርዳታ በለውጥ አይኑ ጥረት የተሻገረ ቢሆንም ኢትዮጵያ ወደ መከራ ህዝቧን ወደ እልቂት ለመክተት የሚረባረቡ ኃይሎች መኖራቸውን እያየን በመሆኑ ሁላችንም እረፉ ልንላቸው ይገባል። ስልጣን ላይ ያሉት ወገኖችም የችግሩን አሳሳቢነትና የአደጋውን ስፋት በይበልጥ የሚያውቁ በመሆናቸው በተዋረድ ከተቆረቆሩ ብሔርተኞችና መንደርተኞች መዋቅራቸውን እያጸዱ ካልተጓዙ መንገጫገጩ ይቀጥላል። በመንገጫገጩ ውስጥም ቢሆን በጣም በደማቁ የሚታይ ለውጥ መኖሩ ግን መካድ አይኖርበትም። በአጠቃላይ ግን ቀደም ሲል እንዳልኩት ወደ ለውጡ ከመምጣታችን በፊት በለውጡ ዋዜማ የነበረው ነገር እጅግ አስፈሪ ነገር ነበር። ከራሱ ከድርጅቱ መዋቅር ውስጥ የወጡ ሰዎች ለውጡን እውን ማድረጋቸው አስፈሪውን ነገር እንድናሻገር አድርጎናል። እንግዲህ ከለውጡ ጋር ተያይዞ ደግሞ ለውጡ ያላስከሰታቸው ራሱ በድርጅቱ መዋቅር ውስጥ ያሉ ሰዎች አሉ። በሌላ በኩል ደግሞ 50 ዓመታት የተሰበከ ተረት አለ። ስልጣን ላይ ያሉት ወገኖች ከዚህ ከብሔርተኝነት እንቅስቃሴ ለመውጣት ወደ ህብረ ብሔራት ደረጃጀት ለመምጣት እንቅስቃሴ ማድረጋቸውን እየተናገሩ ነው። በሌላ በኩል ደግሞ ለኢትዮጵያ ለቀውስ መንስኤ የሆነው በዚህ በሀገሪቱ በዘር መከፋፈሉ ነው ብለው የወሰንና የማንነት የሚባል ኮሚሽን እስከ ማቋቋም ድረስ ሄደዋል። ይህን ነገር እንግዲህ ከቃላት ባሻገር ወደ ተግባር እንዲሄድ እንዲያደርጉ በእኛም በኩል ግፊት መደረግ አለበት። በሌላም በኩል ደግሞ ሁሉም ወገን የራሱን ስሜት ብቻ የሚያደምጥበት ነገር ችግር እየፈጠረ መሆኑን በዚህ አጋጣሚ ማንሳቱ የተገቢ ይመስለኛል። ስልጣን ላይ ያሉት ወገኖች ከሆነ የብሔር ንቅናቄ መሪዎች ናቸው። የአዴፓ የኦዴፓ ሁለቱ ኃይሎች ከስር የሚመጡቷቸው ሰዎች እንዳሉ እሱንም ታሳቢ ማድረግ ነው። ዞሮ ዞሮ ግን የኢትዮጵያ መንግስት ከአንድ አመት በላይ ነገሮችን በትዕግስት በማስተዋልም እየተመለከተ ነው። ቀደም ሲል በጽሁፌም ላይ እንዳልኩት የስልጣን ላይ ያሉት ወገኖች ደግሞ ከራሳቸው ከነዚህ አክራሪ ብሔርተኞች አጽድተው ኢትዮጵያን ከዚህ ቀውስ በመታደግ የተሻለ ምዕራፍ ላይ እንዲያደርሷት እኛም የራሳችንን ጥረት እናድርግ፣ እነሱም ኃላፊነታቸውን ይወጡ ነው ብለው። ስላዳመጣችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።